እንኳን ከፈታችሁት በሉ ቆዩ ስለናንተ ባሪ በደንብ ልንገራችሁ ይሄን ቪዲዮ እንዳታዩት የሚለውን ያያያችሁ እንዳደረጋችሁት እንዲሁ የራሳችን አእምሮ የሚሰራበትን መንገድ ላሳያችሁ አንድ ነገር እንድታደርጉት ያልፈለጉ መስለው ያን ነገር እንድታደርጉት ማስቻል ነው ከጓደኞቻችሁ ጋር ሃይቅዳችሁ እየተዝናናችሁ ነው እንበል አንድ ጓደኛችሁ ወደ ሃይቁ ዝለሉ ቢላችሁ ሻትሉት ነገር ግን ይህ ጓደኛችሁ ፈሪ ስለሆናችሁ ነው ብሎ ቢያላግጥባችሁ ሄዳችሁ ከገደሉ ጫፍ ወደ ሃይቁ ትዘላላችሁ ለምን አታላይ ሰዎች ስሜታው የሚያደርጋችሁን ነገር በማጥናት ምክንያታዊ እንዳትሆኑና በስሜት እንድትመሩ ያደርጓችኋል እነዚህ ሰዎች በአእምሯችሁ እንድታስቡ አይፈልጉ በጭራሽ ምክንያቱም በአእምሯችሁ ስታስቡ ምክንያታዊ ትሆናላችሁ ስሜታዊ ስትሆኑ ግን አእምሯችሁ በስሜት ተደፍኖ ያልሆነ ውሳኔ ትወስናላችሁ በእንደዚህ አይነት ወጥመድ ውስጥ መግባት ካልፈለጋችሁ የምታደርጉትን ነገር ሁሉ ከማድረጋችሁ በፊት እኔ ከዚህ ምንድነው የምጠቀመው ብላችሁ ራሳችሁን ጠይቁ ሌላ የማታለያ መንገድ ደግሞ ይሁን ነገር እንድትቀበሉትና ደስተኛ እንደሚያደርጋችሁ ማሳመን ነው ለምሳሌ ማስታወቂያዎችን ስናይ ይሄን ክሬም ከተጠቀምሽ 10 ጥፍ ቆንጆ ትሆኛለሽ እና ሁሉም ሰው ይፈልግሻል ይሄንን ጫማ ካደረከው ትምህርት ቤት ውስጥ ቆንጆ ወንድ ትሆናለህ በዚህ ሁኔታ ላይ እናንተ ብራችሁን የምታወጡት ቆንጆና ተወዳጅ ለመሆን እንደሚያስፈልጋችሁ በማሰብ ነው አውቃለሁ አንዳንዴ ደግሞ አንድ ነገር የምትጠቀሚው ኢንስታግራም ላይ የምታውቂያት ሴት ስላስተዋወቀችው ነው አይደል አንቺ እንደምታስቢው ኢንስታግራም ላይ የምታያት ያቺ ሴት ቆንጆ ህይወት ትኖራለች ስለ ህይወቷን በየጊዜው ፖስት አድርጋለች ያቺ ሴት ቆንጆ ፍቅረኛ አላት ሁሉ ያበባይ ሰጣታል ወይ ትልልቅ ሬስቶራንት ውስጥ ሄዳለች ቆንጆ ጌጣጌጥና ስልክ አላት ወደ ተለያዩ ቦታዎች ትጓዛለች ቆንጆና ደስተኛ እንደሆነች ታስባላችሁ ስለዚህ እንደሷ ለመሆን እሷ የምታስተዋውቃቸው ምርቶች መጠቀም ቆንጆ ለመሆን ይጠቅማል ብላችሁ ታስባላችሁ ይህ እውነት አይደለም ሶሻል ሚዲያ ላይ የምታዩትን ስልክ ለመግዛት ከመትጨነቁ የራሳችሁን ውሳኔ መወሰን ተለማመዱ ጋይስ አውቃለሁ የራሳችሁን ውሳኔ መወሰን አንዳንድ ያስቸጋሪ ይሆናል አምሮአችሁን እንኳን ሊሸውዳችሁ ይችላል ይሄም ኮንፈርሜሽን ቢያዝ ይባላል ለምሳሌ ይሄንን ሰው ተዋውቁት ቤን ይባላል ውሻ ይወዳል ውሻ ከድመት እንደሚሻልም ያስባል ከድመቶች የተሻለ ለጤና ጥሩ እንደሆነ የሚያረጋግጥ ጥናትም አግኝቷል ድመት ከውሻ የተሻለ እንደሆነ ወይም ድመትና ውሻ እኩል እንደሆነ የሚያሳይ ጥናት ቢኖርም እሱ ግን ለዛ ግድ የለውም እሱ የሚፈልገው የራሱን ሐሳብ የሚደግፍለትን ጥናት ነው ሌላ ምሳሌ ደግሞ የሆነን ሰው ከጠላነ ሁሌ የሚታየን መጥፎ ባህሪ ብቻ ነው ከዛም ልክ ነኝ ሰውየው መጥፎ ነው እንላለን ልክ እንደዚሁ የምንወደው ሰው ላይ መጥፎ ነገር ማየት አንችልም ይህን እንደምታደርጉት ላታስተውሉ ትችላላችሁ ከስሜታዊነት ወጣ ብላችሁ ብታስቡ የሰዎች እውነተኛ ባህሪ ይታያቸዋል አሁን ዝግጁ ከሆናችሁ ጥያቄ ልጠይቃችሁ ጀመርኩ ጓደኛችሁ የሙዚቃ ኮንሰርት ትኬት ነበረው ነገር ግን ኮንሰርቱ በሚካሄድበት ቀን አያቱ ታመሙና መሄድ አልቻለም ስለዚህ ትኬቱን ሊሰጣችሁ ይፈልጋል ኮንሰርቱን የሚያቀርበውን የሙዚቃ ባንድ አትወዱትም አሁን ጥያቄው የሙዚቃ ኮንሰርቱ አሪፍ ሊሆን ይችላል ብላችሁ ነው ወይስ የነጻ ትኬት ስለሆነ ነው ወደ ኮንሰርቱ የምትሄዱት መልሳችሁ ሁለተኛው ከሆነ እየተታለላችሁ ነው ጊዜያችሁንና ጉልበታችሁን ምንም ለማትፈልጉት ነገር እያባከናችሁ ነው ሬስቶራንቶች ምግብ በነጻ ሲሰጡ ሳይረባችሁ ረጅም ሰልፍ ትሰለፋላችሁ ወይም ደግሞ ከፍላችሁ ለመብላት ገንዘብ እያላችሁ በሰልፍ ጊዜያችሁን ታባክናላችሁ ሁልጊዜ የነጻ ነገሮችን ስታገኙ ራሳችሁን አንድ ጥያቄ ጠይቁ ለዛ ነገር ገንዘብ ትከፍላላችሁ የማትከፍሉ ከሆነ አይገባውም ማለት ነው ሌላ ጥያቄ ሀብታም ሆናችሁ ደስተኛ ለመሆን ወይስ ድሃ ሆናችሁ ደስተኛ መሆን ከዛ በፊት ግን ለምን መምረጥ እንዳለባችሁ ራሳችሁን ጠይቃችኋል ሁለቱንም ብትመርጡስ ሰው የሆነ ምርጫ ሊሰጣችሁ ሌላ ምርጫ እንደሌለ ታስባላችሁ እሺ ሌላ ጨዋታ ሳንቲም መቅለብ ስትጫወቱ ዘውድ ወይም ጎፈር ታገኛላችሁ አምስት ጊዜ ሞክራችሁ ዘውድ ብቻ አገኛችሁ አሁን ለመጨረሻ ጊዜ ሞክራችሁ ምን የሚሆን ይመስላችኋል ጎፈር አይደል እዚህ ጋር ነው ችግራችሁ በተከታታይ አምስት ጊዜ ተመሳሳይ ስላገኛችሁ አሁን የተለየ ይሆናል ብላችሁ ማሰባችሁ ነው ነገር ግን 100 ጊዜም ስትደጋግሙት እድሉ 50-50 ነው ዛሬው ጨዋታ እንዴት ነበር ይህን ቻናል ዛሬ ያገኛችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰቡ እንድትቀላቀሉ ተጋብዛችኋል ቪዲዮ በርግጠኝነት ተመችቷችኋል ስለዚህ ላይክ ማድረግ አይረሳ የምትወዱት ወዳጅ ጓደኛ ካላችሁ ይህን ቪዲዮ ሸር ብታደርጉለት በርግጠኝነት ቆንጆ ስጦታ ነው በቀጣይ በጣም ባሪፍ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል ቻው